ዓለም በከፍተኛ ሙቀት መጨመር በጎርፍ ድርቅና በአየር ንብረት ለውጥ እየተናጠች ትገኛለች። ለነዚህ ሁሉ ችግሮች ደግሞ በተለያዩ ምክንያቶች የሚፈጠረው የአካባቢ ብክለት መነሻ እንደሆነ ይነሳል። በተለይ ደግሞ የፕላስቲክ ምርቶች ለረጅም ዓመታት ሳይበሰብሱ የሚቆዩ በመሆኑና እዛም እዚህም በማናለብኝነት መጣላቸውን ተከትሎ በሰዎች ጤናና በተፈጥሮ ሀብቶች ላይ የሚያሳድሩ ተጽዕኖ ከፍተኛ ነው። እነዚህን የፕላስቲክ ምርቶች ደግሞ መልሶ ጥቅም ላይ ለማዋል የሚሰሩ ስራዎች ከምንም በላይ ፋይዳቸው የጎላ ነው። ከአዲስ አበባና ከአካባቢው የወዳደቁ የፕላስቲክ ምርቶችን ስፔሻሊ PET የሚባል ፖሊኢታይሊን ትራይፒታሌት የሚባል ማቴሪያል ሰብስበን የውሃ ተረፈ ምርት ማለት ነው። እሱን ሰብስበን ሪሳይክል እናደርጋለን። ሪሳይክል ካደረግን በኋላ ለተለያየ ምርቶች ግብአት እንዲሆን እናመቻቻለን ማለት ነው። የአካባቢን ብክለት ከመጠበቅ አንጻር ጉልህ ሚና አለው። ሌላኛው ደግሞ የውጭ ካረንሲን እናስገኛለን። የፕላስቲክ ምርቶች የሚያስከትሉትን ተጽዕኖ ለመቀነስ ታዲያ በቀላሉ መበስበስና መወገድ በሚችሉ የወረቀት ምርቶች መተካት የሚለው ሳቢም ደግሞ ሁነኛ መፍትሄ ነው። በየሱቁ አሁን እቃዎችን በምንገበያይበት ጊዜ የምናገኘው ነገር ምንድን ነው? ያው ጀስት ለአንድ እቃ ኦልሞስት አንድ ፌስታል ነው የሚሰጠን ነው። ያን ነገር ስናየው ይሄ ነገር ወድ በምን እንተካለን ወደሚል ሀሳብ መጣንና ከዛ በኋላ ብዙ የጥናት ውጤቶች ነው በምናይበት ጊዜ ለእነዚህ ስራዎችን ብንሰራ ለሀገራችን ለከተማችንም የተሻለ ኢንቫይሮንመንታል ፍሬንድሊ የሆነ ነገር ወደ ገበያ ብናመጣ ሞር ኢንቫይሮንመንትን ፕሮቴክት እናደርጋለን ወደሚል አሳመተን ከዛ ይሄ ነው ድርጅት ወደ ማቋቋም ገባን ማለት ነው። ወደ ህብረተሰቡ አልገባንም፣ እዛ ላይ ገና አልደረስም፣ ግን ከድርጅቶች ጋር እንሰራ ያለ ነው። አምራቾቹ ለሀገር የሚጠቅም ከፍ ያለ ስራን እያከናወኑ ቢሆንም አሁንም ግን ያልተፈቱና ምርታቸውንም ከፍ ለማድረግ የሚያስችል ምቹ አሰራር እንደሌለ ያነሳሉ። ግብአት ለፔፐር ባግ ተብሎ የሚመረት ወረቀት የለም። ለካርቶን የሚሰሩትን ወረቀቶች ነው እኛ ወደዚህ ወደ ፔፐር ባግ የምንቀይራቸው። አንዱ ተግዳሮት እሱ ነው። ሌላው ቦታ ነው። እንደምታዩ እኛ ተከራይተን የምንሰራው ውድ ነው። ተከራይተን የምንሰራበት ቦታ በቂ ደግሞ አይደለም። ስለዚህ ያሉትን ፕሮብሌሞች መንግስት ቢያግዘን ይገዛ አስፈልገናል። ከመንግስትም አንጻር ከግለሰብም አንጻር አካባቢውን እያጸደን ስለሆነ ከዚህ አንጻር ብዙም ትኩረት ተሰጥቶት እየተሰራበት አይደለም። ኢትዮጵያ በቅርቡ በጀመረችው የአካባቢ ብክለትን የመከላከል ንቅናቄ ለችግሩ መፍትሄ የሚሰጡ ተቋማትን መደገፍም ሆነ ለሚያነሱት ጥያቄ ምላሽ መስጠት አጽንኦት የሚሰጠው ጉዳይ ነው። ብክለትንም እንከላከላለን የፕላስቲክ ውጤት ከመጠቀምም እንድናለን ማለት ነው። ይህን ለማድረግ እነኚህ ፋብሪካዎች እንግዲህ እስካሁን ድረስ ቀርቦ ችግራችን ይሄ ነው እንደዚህ ነው አንጣን ብሎ ያቀረቡ የለም። ግን መንግስት ይህንን አቅጣጫ ያበረታታል፣ እኛም ድጋፍ እንሰጣለን። ምርቱ በዝቶ ዋጋው ደግሞ እያንዳንዱ የሚያቀርቡበት ዋጋ አነስተኛ ሆኖ ሰው አብዛኛው ሰው ተጠቃሚ የሚሆንበትን ነገር እንዲፈጥሩ እንደግፋቸዋለን። እነሱ ግን ወደ እኛ መምጣት አለባቸው። የፕላስቲክ ምርቶች የሚያሳድሩ ተጽዕኖ ከፍተኛ በመሆኑ አምራቾችም ቀስ በቀስ ምርታቸውን በሌሎች በመተካት የአካባቢ ብክለትን ለመከላከል የራሳቸውን አስተዋጽኦ ማበርከት ይገባቸዋል። ዘገባውን ተከታትለን ተመለስን። ከዚህ ጋር በተያያዘ እንግዳ ጋብዘናል። እንግዳችን አቶ ለሜሳ ጉዴታ ይባላሉ። በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር ናቸው። አቶ ለሜሳ ጉዴታ በማለዳ እዚህ ስቱዲዮ ስለተገኙ እጅግ በጣም እናመሰግናለን። እንኳን ደህና መጡ። እኔም አመሰግናለሁ ስለጋበዛችን። እናመሰግናለን አቶ ለሜሳ። ቀዳሚ የምናደርገው እንግዲህ ከዜናውም ላይ ለመከታተል እንደሞክር ነው፣ እኛም ቀደም ብለን እንዳነሳ ነው የፕላስቲክ ምርቶች የአካባቢ ብክለት ላይ የሚኖራቸው መጥፎ የሆነ አስተዋጽኦ ከፍ ያለ መሆኑ ይገለጻል። እንደው በሀገራችን ያለው በተለይም መዲናችን አዲስ አበባ በዚህ ረገድ ተጠቂ እንደሆነች እንመለከታለን እናያለን። እና እንደው የፕላስቲክ በብክለት ሂደቱ ላይ ያለው አስተዋጽኦ እንዴት ያለ ነው የሚለውን እናንሳ። መጀመሪያ ከምርቱ ከአጠቃቀማችን የተነሳው የፕላስቲክ ምርታችን ማለት የፕላስቲክ ጥቅም ላይ በሰፊው ስለሚውል በከፍተኛ መጠን ወደ ስራ ላይ ይውላል ማለት ነው። ፕላስቲክ
እና ስራ ላይ ከሚውሉት ከሚመረቱት ለምሳሌ በኢትዮጵያ የተካሄደው ጥናት ወደ 80,000 ቶን የሚሆን ፕላስቲኮች ይመረታሉ። ከዛ ውስጥ በአግባቡ የሚወገዱት ወደ 40% አካባቢ ናቸው ማለት ነው። ሌላው ያለ አግባብ ወደማይገባ ቦታ የሚሄድ ነው። ስለዚህ ያለ አግባብ ቆሻሻዎቹ ሲወገዱ መልሶ ጥቅም ላይ ሳይውሉ ወይንም ደግሞ ለሌላ አገልግሎት ሳይውሉ ሲቀሩ ወደማይገባ አካባቢ ነው የሚሄዱ። ወደማይገባ አካባቢ ከሄዱ ደግሞ በከፍተኛ ደረጃ አካባቢን ይበክላሉ ማለት ነው። ለምሳሌ ስንወስድ እነዚህ ፕላስቲኮች አይላንድን ጨምሮ ፌስታሎችን ጨምሮ በቀጥታ ወደ ውሃ አካላት የሚሄዱበት አጋጣሚዎች አሉ። ከተለያየ በዝናብ ጊዜ በጎርፍም ተወስዶ ሰዎችም የኛ እንትንም ያደገ ስላልሆነ ያለን አስተሳሰብ ሰዎች ከተጠቀሙ በኋላ ፌስታሎችንም ከቆሻሻ ጋር አስረው ወደ ወንዝ የሚወረውሩበት፣ ሃይላንድንም ሲጠጡ ያለ ግባብ ሲያስወግዱ በቀጥታ ያኛው ወደ ውሃ አካላት ነው የሚሄደው በአብዛኛው። በሌላ በኩል ደግሞ ቆሻሻዎችን ሰብስቦ የማቃጠል ሁኔታዎች አሉ። ቆሻሻዎችን ሰብስበን ስናቃጥል ደግሞ በከፍተኛ ደረጃ ፕላስቲኮች አሉበት። እነዚያ ፕላስቲኮች ሲቃጠሉ ደግሞ ከፍተኛ የሆነ ለጤና ጠንቅ እስከ ካንሰር በሽታ እስከ ማምጣት ድረስ የሚደርሱ ሁኔታ ይፈጠራል ማለት ነው። እነ ፉራን ዳይኦክሲን ቮለታይል ኦርጋኒክ ኮምፓውንድ ነው ኢሚት የሚያደርጉ ፕላስቲኮች ሲቃጠሉ። ስለዚህ ፕላስቲክ ወይም ይቃጠላል ወይም ወደ ወንዝ አካል ይሄዳል ወይንም ከሌላ ቆሻሻ ጋር ተደባልቆ ወደ ማስወገጃ ቦታ ይሄዳል ማለት ነው። ከሌላ ቆሻሻ ጋር ተደባልቆ ወደ ማስወገጃ ቦታ ሲሄድ ደግሞ የማስወገጃ ቦታዎችን እድሜያቸውን ያሳጥራል። ሁለተኛ ደግሞ አደጋ እንዲያደርሱም ያደርጋል። የመንሸራተት ባህሪ ስላላቸው ፕላስቲኮቹ ቆሻሻዎቹ ተንሸራቶ ሰፊ ቦታ እንዲይዙ ወይንም አካባቢው ላይ ያሉ እጽዋቶች ላይ፣ እንስሳቶች ላይ፣ ሰዎች ጭምር ላይ ጉዳት እንዲያደርሱ እድሎችን ይፈጥራል ማለት ነው። በሌላ በኩል እንስሳቶችም ሲበሉ እንስሳቶች ከበሉ ዳይጀስቲቭ ሲስተማቸው ውስጥ በመግባት ያንን ብሎክ የማድረግ እንስሳቶችን የመግደል ከብት በለው ፍየል በግ በለው ያንን የበላ እንደ ኖርማል ምግባቸው ዳይጀስት አይሆንም። ሂዶ ዳይጀስቲቭ ሲስተማቸው ውስጥ የሆነ መስመሩን ብሎክ ያደርግና መልሶ ዳይጀስተር አይሆንም ዘን እነሱን ይገላቸዋል ማለት ነው። እና የፕላስቲክ የጤና ጉዳቱም ለሰው ልጅ የጤና ጉዳቱም ለእንስሶችም የጤና ጉዳቱም አፈርን ይበክላል፣ ውሃን ይበክላል። የአፈር ውስጥ ደግሞ የውሃና የአየር ዝውውር ይከላከላል። እና ያለ አግባብ ስናስወግድ አፈርም ላይ የውሃ አካላትም ላይ የሰው ጤናም ላይ ስናቃጥል ወደ ማስወገጃ ቦታም ስንወስድ አደጋ ነው የሚያደርሰው ማለት ነው። ነገር ግን ቆሻሻዎችን ለይተን ከቤታችን ስናወጣ ወደሚገባ ቦታ እንዲሄድ ብናደርግ፣ ወደ ሪሳይክል እንዲሄድ ብናደርግ ያ ሁሉ አደጋ እናስቀራለን ማለት ነው። መልካም ነው። እንደው አቶ ለሚሳ ቀደም ብሎ ሲገልጹልን ነበርና በአመት ነው 80,000 ፕላስቲክ የሚመረተው? 80,000 ቶን ፕላስቲክ የሚመረተው በአመት ነው። በአንድ አመት ውስጥ ተብሎ ይገመታል። 40% ብቻ ነው በአግባቡ እንዲወገድ የሚወገደው ማለት እሱም ምንድን ነው ተለይቶ ለጥቅም ላይ አሁን ወስቱ ኢነርጂ አለ፣ የፕላስቲክ ሪሳይክለር ኢንዱስትሪዎች አሉ፣ ወደ እነሱ ይሄዳል ተብሎ የሚገመተው ከ80,000 ቶኑ 40% ብቻ ከግማሽ በታች መልካም ነው። እንደው በፕላስቲክ ምክንያት የሚደርሱ ችግሮች በርካታ እንደሆኑ ቀደም ሲል አነሳንና እንደው በዚህ ደረጃ አሳሳቢ ከሆነ የመፍትሄ ስራው ምን መሆን አለበት? ለምሳሌ የተለያዩ ያደጉ በምንላቸው አገሮች ከፕላስቲክ ምርት ይልቅ ከወረቀት የሚሰሩ ግብአቶችን በመጠቀም በወረቀት ፕላስቲኮችን የመቀየር ሁኔታዎች አሉ። እንደዚሁም ደግሞ ከግንዛቤው ጋር ተያይዞ ለምሳሌ አንዳንድ ሀገራት ላይ ፕላስቲክ ሲገዛ ሪዩዝ አጌን ወይም ደግሞ ሪሳይክል የሚደረግ ነው የሚል ጽሁፎችም አሉበት እና እኛ ሀገር ላይ ብዙም አናስተውልም እና እንደው ግንዛቤንም ከማስፋት አንጻር አሁን ኢትዮጵያ ውስጥ ያሉ ራሱ ትንሽ የሚሰሩ ሰዎችም የሚንቀሳቀሱ በዚሁ ብክለት ዙሪያ ችግሮች እየገጠማቸው እንዳሉ ይነሳል እና ይህን ያህል አሳሳቢ ከሆነ የመፍትሄ ስራው ምን መሆን አለበት ይላሉ? እንደው ከግንዛቤውም ጀምረው ፕላስቲክ አካባቢ ላይ ይሄን አደጋ የሚያደርስ ከሆነ መፍትሄው ምንድን ነው ለሚለው፣ መፍትሄው የአስተሳሰብ እና የድርጊት ለውጥ ውስጥ መግባት እንዳለብን ነው የሚያሳየው። ፕላስቲክ በዛ ደረጃ አደጋ የሚያደርስ ከሆነ እንግዲህ ከካንሰር በላይ የለም። በሰው ልጆች ጤና ላይ ካንሰርን ያመጣል፣
ፕላስቲኮች ሲቃጠሉ ወደ አትሞስፈሩ ኢሚት ሲያደርጉ ያንን የሚንስበው አየር ለይተን መቼም ማንስብም ከፊተኛ በሽታ ላይ ይጥለናል ብለን ካሰብን የመፍቴውም እጃችን ላይ ነው ያለው። ከቤታችን ስናወጣ አንደኛ ፕላስቲክ አጠቃቀማችንን መቀነስ ነው። ሌላ ነን ፕላስቲክ የሆኑ ነገሮችን መምረጥ ነው። ከገበያ ላይም ስንገዛ ስንጠቀምም ነን ፕላስቲክ የሆኑ ለምሳሌ ፌስታሎች ሲስ ፌስታሎችን ስንይዝ ወደ 46% ነው ይዛል ማለት ከሚመረተው የፌስታል የፕላስቲክ ምርቶች ሲስ ፌስታል ብለን የምንለው እነዚህ ፕላስቲክ ባግ ብለን የምንለው ከገበያ ይቃስን ገዛ ከሱ ማንኛውንም ይቃስን ገዛ በዛ እየተጠቀለለ ነው የሚሰጠን እና ያ 46% ከፕላስቲክ ምርቶች 46% ነው ይዛል። ያ ደግሞ በጣም ሲስ ስለሆነ ለሪሳይክል ፐርፐዝ የማይፈልግም ማለት ሪሳይክል አይሆንም ቶሎ ዲኮምፖዝ አይሆንም አፈር ላይ ሲነጥለው ረጅም ጊዜ አፈር ላይ የመቆየት ባህሪ ያለው ኢቭን ቲክነሱ የኛ ህግም ይከለክላል። ቲክነሱ 0.03 በታች የሆነው ውፍረቱ ከ0.03 በታች የሆነው ፕላስቲክ ባግ ማምረት አይቻልም። ከሀገሮችም ወደ ሀገር ውስጥ ማስገባት አይቻልም። ሀገር ውስጥም አምርቶ መሸጥ አይቻልም ላለኛ ህግ። ነገር ግን የፕላስቲክ ፋብሪካ ባለቤቶች እየተደበቁ ያ ህጉን ስለሚያውቁ በደብቅ ፋብሪካቸው ውስጥ የሆነ ክፍል ውስጥ ተደብቆ በከፍተኛ ደረጃ ያመረቱ ለገበያ ያቀርባሉ። ያ መሆኑን የምናየው ፕላስቲክ ባጎች በየሱቁ መኖራቸው ነው። አሁን መያዝ የተከለከለ አይደለም። በእኛ ህግም ራሱ ማምረት ነው የተከለከለው። ሰዎች ይዞ ሲገኙ መቅጣት፣ ሱቆቻቸው ላይ እርምጃ መውሰድ የሚል ህግ ስለሌለን ነው እንጂ የምናየው እነዛ ተደብቆ ያመርታሉ። ከአዲስ አበባ ውጪም ሆኖ በአዲስ አበባ ዙሪያ ኦሮሚያ ውስጥም ሆኖ ከኛ ቁጥጥር ውጪም ሆኖ አመርቶ ወደ አዲስ አበባ ያስገባሉ። አዲስ አበባ ውስጥም እንደዛ የሚያደርጉ አሉ። ስለዛ ያንን መተው ያንን አሳሰብ መቀየር ከቤታችን ስናወጣ ፕላስቲኮችን ለይተን ጀስት ይሄ ገንዘብ ነው ይሄ ጥቅም ላይ የሚውል ንብረት ነው ብለን ለይተን ከሌሎች ቆሻሻዎች ፕላስቲክ ብቻ አይደለም ቆሻሻዎችን በየአይነታቸው ለይተን ማውጣታችን በሌላ በኩል የራሳችን የግላችንንም ጤና እንደተጠበቀ ማሰብ መቻል አለብን ማለት ነው። ተለይቶ ሲሄዱ ወዴታ ሄዱ? ወደ ማስወገጃ ቦታ ሄዱ፣ ወደ ሪሳይክል፣ ወደ መልሶ መጠቀም ኢንዱስትሪዎች ነው የሚሄዱ። እንዴ ከዚሁ ጋር አያይዘው ግን አምራች ፕላስቲክ አምራች ድርጅቶች የታወቁ ናቸው። ለቁጥጥር እንዴት አስቸጋሪ ሆነባችሁ? እንደው የሌሎች አካላትም ድጋፍ ካስፈለገ ምክንያቱም ኦሬዲ ተመርተው የሚወጡ ከሆነ ተጠቃሚው ላይ ቅጣት ማስተላለፍም ተገቢ ነው ብዬ እኔም በግሌ አላስብም። አምራቾቹ ላይ ያለውን ጥብቅ የሆነ ቁጥጥር ለምን ማድረግ አልተቻለም? እንደው በኢትዮጵያ ውስጥ እንደው ይሄ ፕላስቲክ ምርት ይቅርብኝና የማይበክል ነገር ልጠቀም ቢል አንድ ሰው አለ ወይ? የፕላስቲክ ምርቶችን ከመጠቀም ውጪ ያሉ አማራጮች አሉ ወይ አካባቢው የማይበክሉ? ያ ነው የመፍቴው። ፕላስቲክ ብክለት እንዲቆም የአስተሳሰብና የድርጊት ለውጥ መምጣት አለበት ያልኩኝም ለዚህ ነው። አሁን ለምን ማስቆም አልተቻለም? በእናንተ በኩል ፕላስቲክን የሚያመርቱ ይሄ ህገወጥ ያልተፈቀደውን ደረጃ ከደረጃ በታች የሆነ ፕላስቲክ የሚያመርቱትን ለምን አልተከላከላችሁም ለሚለው እኛ ስናገኝ እርምጃ እንወስዳለን። እነሱ ያንን ያውቃሉ። የእኛ ባለሙያ ወደ እነሱ ድርጅት ሲሄድ ስለሚያውቁት በጣም በተሰወረ ቦታ ላይ አሁን የሆነ ግቢ ተከራይቶ የሆነ ቦታ ተከራይቶ ጠባቂ ያላቸው ግቢያቸው ውስጥ ፕላስቲክ ኢንዱስትሪ ፋብሪካ ውስጥ የሚያመርቱ ከሆነ ውጪ ላይ ጠባቂ ያለ እኔ ተቆጣጣሪ ነኝ ከገሌ አካባቢ ጥበቃ መስሪያ ቤት ነው የመጣው ምናምን ሲባል ወደ ውስጥ ደውሉና ቆይ ላስፈቅድ ምናምን ብሎ ያምርት እንዲቆም ቶሎ እንዲሰበሰብ ምናምን ያርግቶ ገብቶ እንዲያዩ ያደርጋሉ። ወይንም ደግሞ ለብቻ ያመርታሉ ማለት ነው። ህገወጥ መሆኑን ስለሚያውቁ በድብቅ ነው ይሄ ነገር የሚሆነው። በተደጋጋሚ የኛ ባለሙያ እነሱ ፋብሪካ ጋር የሚሄድ ከሆነ ውስጥ ላይ አያመርቱም። ሌላ ቦታ ሌላ ክፍል አላቸው። እዛ ተደብቆ ያመርታሉ፣ ከአዲስ አበባ ውጭ ያመርታሉ፣ ወደ ገበያ ይወስዳሉ። ስለዚህ ቁጥጥሩም ከባድ ነው የሚሆነው ማለት ነው። የምታረጊው ነገር ወንጀል መሆኑን አውቀሽ ተደብቀሽ ስለምታረጊ መያዙ ማግኘቱ ትንሽ ከበድላል ማለት ነው። የተያዙ የሉም ማለት አይደለም። የተያዙ አሉ፣ እርምጃ የሚወሰድባቸው አለ። እስከ 50 ሺህ እስከ 100 ሺህ ብር በገንዘብ ይቀጣሉ። መልሰው ወደዚህ ስራ እንዳይገቡ እንትናቸው እንትን ይላል። ፍቃድም የለም ባይዘው የፕላስቲክ የማምረት የፕላስቲክ ምርቶችን የማምረት ነው እንጂ
ያልተፈቀደውን የማምረት ፍቃድም ጀምር ስለሌላቸው ያንን ተደብቆ ያረጋሉ ማለት ነው። ስለዚህ ቁጥጥሩን ከባድ ያረጋዋል ያኛው። አሁን ምንድነው ያረግነ ያለ ነው? ነን ፕላስቲክ የሆኑ ባጎችን የሚያመርቱ ሰዎች ድርጅቶችን እየፈለግን በደንብ ወደ ስራ እንዲገቡ ፕላስቲክንም ተደብቆ የሚያመርቱ ሰዎችንም ይሄን ያረጋሉ በዚህ ውስጥ ተገኝቷል ብለን እናስባቸው ማንኛውንም ፕላስቲክ የሚያመርቱ ሰዎች ግንዛቤ የመስጠት ስራዎችን ሰርተናል ማለት ነው። ፕላስቲክ ፋብሪካዎችን ፕላስቲክ የሚያመርቱ የድርጅቱ ባለቤት ሰዎችን ጠርተን አወያይተናል፣ ግንዛቤ ሰጥተናል። የፕላስቲክ ምን አይነት ብክለት አካባቢ ላይ እንደሚያደርስ በደንብ ግንዛቤውን አግኝተዋል ማለት ነው። ሌላ ከጨርቅም የተሰሩ ባጎችን የሚያመርቱትን ድርጅቶች ይቃቸውን የሚያመርቱትን ነገር አምጥቶ በእኛ ቢሮ በስብሰባ ቀን በውይይቱ ቀን ዲስፕሌይ እንዲያደርጉና እነዛ ያንን ተደብቆ የሚሰሩ ሰዎች ደግሞ ወደዚህኛው ምርት እንዲገቡ ከአሁን በኋላ ሊታገድም ከገበያም ኮምፕሊትሊ ባል ሊደረግም ስለሚችል ወደዚህ ምርት እንዲገቡና የምርት እጦት የባግ እጦት እንዳይፈጠር እነዛም ወደዛኛው ስራ እንዲገቡ እነዚህም ደግሞ ተጠናክሮ እንዲቀጥሉ መንግስትም ድጋፍ ማድረግ ካለበት ድጋፍ የሚያስፈልጋቸውን መደገፍ እንዳለበት ሁሉ ተወያይተናል። ከዛኛው ድርጊት ከዛኛው አስተሳሰብ ተደብቆ ከማምረት ወንጀልን ከመስራት ወጥቶ ትክክለኛ ነገር ሰርቶ ምርታቸውን ገበያ ላይ እንዲያወጡና ያንን ፕላስቲክ ባግ የሚተካ ነገር እንዲሰሩ ሁሉ ግንዛቤ ተሰጥቷቸዋል። በእርግጠኝነት እንቅስቃሴም የጀመሩ አሉ። በዛኛው ደግሞ ሊቀጥል ይችላል ብሎ ካሰቡ እንደማያዋጣ እነሱ ራሱ የተረዱ ይመስለኛል አሁን ማለት ነው። እና 46% ኦፍ ፕላስቲክ ያለ ግባብ የሚመረተው ኢቨን ሪሳይክል የማይሆነው ወደ ሪሳይክልም ለመውሰድ የማይመቸው አይነት ፕላስቲኮችን እነዚህ ሰዎች ወደ ትክክለኛ መንገድ ከተመለሱ እናስቆማለን ብለን እናስባለን ማለት ነው። እንደ ሌሎች ሀገራት መንግስትም ጠበቅ ያለ እርምጃ ወስዶ እነዚህን ሰዎች ከገበያ ሁሉም አካል መተባበር አለበት። አሁን አካባቢ ጥበቃ የተወሰኑ ባለሙያዎችን ይዞ ክፍለ ከተማ ላይ ያለውን ስትራክቸር ይዞ ያንን መከላከል ይችላል ብሎ መገመትም የዋህነት ነው። እነዚህ ሰዎች ምንድነው የሚያደርጉ? አዲስ አበባ ላይ ቁጥጥሩ ሲጠናከር ይሸሻሉ፣ ኦሮሚያ ውስጥ ገብቶ ተደብቆ ይሰራሉ። ስለዚህ አዲስ አበባ ያንን ለማስቆም ሲነሳ አዲስ አበባ ዙሪያ ያሉ ከተሞች የኦሮሚያ ከተሞችም አብረው ተነስቶ እነዚህን ሰዎች መከልከል ነው፣ ወይንም የፕላስቲክ ባግን ኮምፕሊትሊ ከገበያ ማገር ነው። አሁን በፍጥነት እነዚህ አይነት ማሽነሪዎች እነዚህ አይነት ስራዎች በጣም ከባድ በጣም ትልቅ ቴክኖሎጂም የሚፈልጉ አይደሉም። ስለዚህ ወይንም ሲከለከል ከዚህ ስራ ይወጣሉ፣ ወይንም ቁጥጥሩ በደንብ ጠበቅ ያለ ቁጥጥር ክልል ላይም ኦሮሚያን ጨምሮ አዲስ አበባ ቅርብ ስለሆኑ እንዳይንቀሳቀሱ ያንን ተደብቆ እንዳያረጉ ሁሉም አካላት ሲረባረብ እነሱ ያቆማሉ። እነሱ አቆሙ፣ ፕላስቲክ ባግን የሚያቆሙ የሚሰሩ ሰዎች አቆሙ ብለን ካሰብን እና ካስቆምን ደግሞ 46% ኦፍ አካባቢን ፖሊዩት የሚያደርጉ በከፍተኛ ደረጃ አካባቢን የሚበክሉ ለምንም ጥቅም የማይውሉ ፕላስቲኮች ከገበያ አስወገድን ማለት ነው። ያ ከፍተኛ የሆነ የፕላስቲክ ሎድን ወደ ወንዝ አካል የሚሄደው አፈሪን የሚበክለው ተቃጥሎ አየርን የሚበክለው እና ለበሽታ የሚዳርገን ሁሉ ችግር ይቆማል ማለት ነው። ስለዚህ ሁሉ መካል 46% ያክል በጣም ብዙ ቁጥር ነው ይመስለኛል። ዋነኛው ስራ ያለው በማህበረሰቡ ዘንድ ግንዛቤ መፍጠር። ምክንያቱም ከ50-60% በላይ በቀን የግብይት ውሏችን ውስጥ እነዚህን የፕላስቲክ ምርቶች እንጠቀማለን እና ነው ማህበረሰቡ ላይ እንዲህ አይነት አካባቢን የማይበክሉ የፕላስቲክ ፓጎችን ወይንም የፕላስቲክ መያዣዎችን ለመጠቀም ምን ስራዎችን እየተሰሩ ነው? ዋነኛው ነገር ከነሱ ጋር ያው ነጋዴ ደንበኛውን አይቶ ነው የሚገባው እና ማህበረሰቡ ላይ ይሄንን ግንዛቤ ለመፍጠር ምን እየሰራችሁ ነው? አሁን በዚህ አሁን ንቅናቄ እየተደረገ ነው። ሰዎች ዜጎች በንጹህና ጤናማ አካባቢ እንዲኖሩ የህገ መንግስታዊ መብትም ጭምር ነው። የኢትዮጵያ ህገ መንግስት አንቀጽ 44 ላይ ዜጎች በንጹህና ጤናማ አካባቢ የመኖር መብት አላቸው። አንቀጽ 92 ደግሞ ዜጎች ራሳቸው በንጹህና ጤናማ አካባቢ ለመኖር ተነስቶ አካባቢያቸውን መጠበቅ፣ አካባቢያቸውን ማጽዳት ኃላፊነቱን መልሶ ለዜጎች ነው የሚሰጠው። ለምንድን ነው? በአንድ ሰው፣ በአንድ ተቋም፣ በአንድ ድርጅት ያንን ነገር ማድረግ ስለማይቻል ማለት ነው። ስለዚህ
የምናረጋት ያንዳንዷ ነገር ምንሰራው ጥፋት በዝም ብሎ በከርለስነስ የምናረጋው ነገር አደጋው በእኛ ላይ ስለሆነ ጥፋቱ በእኛው ላይ መልሶ ሪቬንጁን ማለት ዋንስን በክል የውሃ አካላትን ዝም ብለን ፍሳሻችንን በዘፈቀደ ስንለቅ የተበከሉ ነገሮችን ወደ ወንዝ ስንቀላቅል ፕላስቲኮችን ወደ ወንዝ ስንለቅ እኛውንን መልሰን የምንጎዳበት ማለት ነው። ስለዚህ ያንን የሚያረጉትን አሁን እኔ ማላረክ ከሆነ ያንን ቆሻሻይን በአግባቡ ማስወግድ ከሆነ ወደ ወንዝም ወደ አፈርም ወደ ምንም ማይሆን ነገር ማላረክ ከሆነ የሚያረጉትን እኔ በቃ ራሴ ስለተውኩኝ ምን አገባኝ ማለት የለብኝም። ይሄ አይደረግም፣ ይሄ ነገር ሊሆን አይችልም፣ ይሄ ህገወጥነት ነው፣ አቁም ብለን ማስቆም መቻል አለብን ማለት ነው። በየቀኑ ከተማው ስንንቀሳቀስ ማይገቡ ነገሮች ሲደረጉ ወደ ወንዝ የሚጣሉ ነገሮችን ያለግባብ የሚወገዱ ነገሮችን ካስቆም ያሳሰብ ለውጥ እስቲ ከገባን ባይዘወይ በንጹህና ጤናማ አካባቢ ውስጥ የመኖር መብት መብታችንን ለማስከበር ምናወጣ ወጪ ጭምር የለም ማለት ነው። በትርፍ ጊዜያችን በሚናርፍበት ቀን ሌላውን ቀን ሰርተን መቼም ከሳምንት አንድ ቀን ወይ ሁለት ቀን የሚያርፉ ይበዛሉና በዛች ቀን ተነስተን አካባቢያችን ብናጸዳ ብንሰራ ለውጦችን እናመጣለን። በቃ ከባድ ነገር አይደለም። እኛ ያሳሰብ ለውጥ ውስጥ ገብተን በተበከለ አካባቢ አልኖርም፣ ይገሌ ሊበክለኝ አይገባም፣ በእኛ አካባቢ ያሉ ኢንዱስትሪዎች ያለ አግባብ ያለ ህግ ወደ ወንዝ መልቀቅ የለባቸውም፣ ያለ አግባብ ቆሻሻ መቃጠል የለበትም ብለን ከተነሳን ያሳሰብ ለውጥ ውስጥ ከገባን ራሳችንን ከበሽታ እንጠብቃለን፣ ራሳችንን እናድናለን የመጀመሪያው ማለት ነው። ከዛ ዘን አፍተር በንጹህና ጤናማ አካባቢ የመኖር ህገ መንግስታዊ መብታችንን እናከብራለን ማለት ነው። እና ሰዎች ነዋሪዎች ተነስቶ ያስተሳሰብና የድርጊት ለውጥ ውስጥ እንዲገቡ አሁን እኛ በአደራሽ ወደ 2.7 የአዲስ አበባ ነዋሪ 2,700,000 ማለት ነው ሰዎችን ያስተሳሰብና የድርጊት ለውጥ እንዲያመጡ ከከተማ ደረጃ ካሉት የመንግስት መስሪያ ቤቶች ጀምሮ ወደ ክፍለ ከተማ፣ ወረዳ፣ ብሎክ ነዋሪ በሙሉ እያሰለጠነ ነው ያለ ነው ማለት ነው። በእያንዳንዱ ፖሊሽን ታይፕ በየወሩ ተከፋፍለዋል። ከማዚያ እስከ መስከረም በጣም የታወቁ ብክለቶች በአዲስ አበባ ላይ የሚፈጸሙ ነገሮችን ለይተን የፍሳሽ ብክለት፣ የአየር ብክለት፣ የፕላስቲክ ብክለት፣ የድምፅ ብክለት እያልን ለይተን ስልጠናዎችን እየሰጠን ግንዛቤዎችን እየሰጠን ነው። በዛው አዌርነስ መሰረት ሰዎች ወደ ስራ አካባቢያቸውን ወደ ማጽዳት ከዚህ ጋር አልኖርም ወደ ማለት ሲገቡ ለውጦች ይመጣሉ። ያ ባህሪው ነው ይቀጥላል ነው። ከመስከረም በኋላ በቃ ቆሻሻ የለም አጸድተናል፣ ቆሻሻ ማይመረትም ካሁን በኋላ ብለን ገብተን የምንቀመጥ ሳይሆን በዚህ ወራት ውስጥ ስልጠናዎችን አዌርነሶችን በመስጠት ህገወጦችንም ደግሞ እርምጃ በመውሰድ እንዲስተካከል እያደረግን በዛው እንድንቀጥል ቆሻሻዎችን ለይተን የምናስወግድ ከሆነ ለይተን እንድናስወግድ፣ የምናቃጥል ሰዎች ደግሞ ማቃጠሉን እንድናቆም። ባይ ዘ ወይ አሁን ትልቅ የመንግስትም የግልም ተቋማት ስንወስድ ለምሳሌ ሆስፒታልን እንደ ኤግዛምፕል ከወሰድን ሆስፒታሎች ኢንፌክሽስ ወስት መቼም ከህክምና ተቋም የሚወጡ ደረቅ ቆሻሻዎች ተለይቶ ነው የሚወገዱ እንጂ ከሌላ ቆሻሻ ጋር አይደባለቁም። ና አብዛኛው ሆስፒታል የግልም የመንግስትም ፕላስቲኮችን በኢንሰነሬተር በሚባል ዝም ብሎ በብሎኬት የተገነባ ነገር ውስጥ ያቃጥላሉ። ያ ደግሞ በከፍተኛ ደረጃ አካባቢን ይበክላል። እና ፕላስቲክ ከተቃጠለ አየርን ይበክላል ስንል ሰዎች ተነስቶ ሲያጸዱ አካባቢያቸው ላይ የሚያቃጥሉት ብቻ አይደለም፣ በጣም ተማርን የምንል ሰዎች፣ በሌላ በኩል ህሙማንን የምናክም ሰዎች ጭምር ፕላስቲክ ቃጠሎ ውስጥ ፕላስቲክን በማቃጠል ኮንትሪቢሽን አለን ማለት ነው። ወይ እነዚህ ፕላስቲኮች በህጉና በሳይንሱ ባይዘ ወይ ቆሻሻ አይቃጠልም ስንል እንደ አካባቢ ጥበቃ ህግ ማንኛውም ቆሻሻ አይቃጠልም። በስፔሻል ኬስ ግን ቆሻሻን ማቃጠል ይቻላል። በስፔሻል ኢንቫይሮንመንት ማለት ነው። ኢን ኮንትሮልድ ኢንቫይሮንመንት ቆሻሻን ማቃጠል ይቻላል። በሳይንሱ መሰረት የተገነባ ኢንሰነሬተር፣ ጋዝ ስክራበር ያለው ጭስ የማያወጣ በጣም ቴክኖሎጂ የተገጠመለት ኢንሰነሬተር ውስጥ ቆሻሻን ማቃጠል ይቻላል። ሆስፒታሎች ያንን ነው ማድረግ ያለባቸው። በጣም ውድ የሆነ ቴክኖሎጂ አይደለም። የቆሻሻቸውን መጠን ፐርደይ ዲስቻርጅ የሚያደርጉትን የቆሻሻ መጠን ያውቃሉ። ከዛ ውስጥ ፕላስቲክ ምን ያክል መጠን ነው ብሎ ያውቃሉ።
ስለዚህ ያንን ፋሲሊቲ መገንባት ነው ያለባችሁ መልካም ወይንም የግል ወይንም የኮሙናል የሆነ የፕላስቲክ ማቃጠያ ቴክኖሎጂዎችን ግቢያቸው ውስጥ ማሰራት እንጂ በከፍተኛ ደረጃ ፕላስቲክ የሚያቃጥሉት የግሉኮስ ያለቀበት ራሱ ፕላስቲክ ነው አይላንዶች ፕላስቲክ ናቸው እዛ አካባቢ ከፍተኛ የፕላስቲክ አገልግሎት ላይ የሚውሉበት ሁኔታ ስላለ ያንን ሆስፒታሎች ባያረጉ ፌስታሎች ባይመረቱ ወደ ትክክለኛው መንገድ ወደ ጤናችን ወደ መጠበቅ ከበሽታዎች ራሳችን የመከላከል እንትን እንገባለን ማለት ነው ስለዚህ በተለያየ መንገድ ፕላስቲኮች አካባቢን ይበክላሉ ብለን ስንል ሁሉ መካላት የራሱ የሆነ ኮንትሪቢዩሽን አለው በዛ ብክለት ውስጥ ማለት ነው መልካም ነው እንዴ ግዜ ገደበን እንጂ በጣም የሁላችንም በስፋት መንመለስበት ይሆናል አሁን የስቱዲዮ ሰዓታችን 2 ሰዓት ያመለከተ ነው የ2 ሰዓት አጫጭር ዜናዎች መስማት ስላለብን ነው አቶ ለሚሳ ጉዴታ በአካባቢ በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ህግ ተከባሪነት ዳይሬክተር ናቸው በማለዳ ተገኝተው ለሰጡን ሰፋ ያለ ማብራሪያ እጅግ በጣም ነው እናመሰግናለን ቴንክ ዩ ነው አመሰግናለሁ